ልጅ እንዴት ነው የሚወለደው እናት እና አባት አብሮ ተኝተው እንትን እናንተ ላይ አገጣጥ ምን እና ምን አገጣጥ ነው እንዴት ያረጉ ምን ታረግዞ እንዴት ነው የሚረገዘው እኔ እንጂ እንዴ አረሱማ አይ ማለት እናት እና አባት ተኝተው የት ተኝተው ምን ማለት እንቅልፍ ወስዷቸው አልጋ ላይ ተኝተው እንቅልፋቸውን አይ እሺ እንትን ይያረ ምን ያረጉ ቆይ እሱ ግን ያገኘው ይመስለኝ ምን ምን ሲኪንግ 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 ምንድን ነው ልጅ የሚወለደው እንዴት ነው ታውቃለህ እኔ እሺ ታውቃለህ አንተ እንዴት ነው ልጅ የሚወለደው አይደለም ወድ ውስጥ እንዴት ይገባል ልጅ እንዴ